ስሜ ሰላማዊት ገብረ አምላክ ነው። ይሄ ኢንትሮዳክሽን ቱ ኮምፒተር አሴምብሊ ክላስ ነው። ያንዳንዱ ሃርድዌር ኮምፖነንት 8 ኮምፖነንት ሚኒመም በትንሹ ብንል 8ቱ ያስፈልጋሉ። ያለዚህ 8ቱ ኮምፒውተር አገጣጥማለሁ ቢባል ኮምፒውተሩ አይሰራም። እነዚህ 8ቱ የሚያስፈልጉ ነው። ከዚህም ጭማሪ መስራት ይቻላል እና የመጀመሪያ ቤቱ ነው ኮምፒውተር ኬሲንግ ነው። የሚቀጥለው ሴንትራል ፕሮሰሲንግ ዩኒት ይባላል ሲፒዩ። የሚቀጥለው ማዘር ቦርድ ይባላል። የሚቀጥለው አራተኛው ደግሞ ሜሞሪ ወይንም ራም ይባላል። የሚቀጥለው ግራፊክ ፕሮሰሲንግ ዩኒት ነው አምስተኛው። ከዛ ስቶሬጅ ኤንድ ሃርድ ድራይቭ ነው። ከዛ ፓወር ሰፕላይ ዩኒት ነው። ከዛ ሲስተም ኩሊንግ ነው። እነዚህ 8ቱ ያስፈልጋሉ። እዚህ ጋር እንደምታዩት ከ8ቱ በላይ አለ። እዚህ ጋር ሃርድ ድራይቭ ብትሉ ሃርድ ድራይቭ አለ፣ ዲስክ ድራይቭ አለ፣ ዚፕ ድራይቭ አለ፣ ሲዲ ወይንም ዲቪዲ ራም ድራይቭ የሚባል አለ። የተለያየ ድራይቭ ማስገባት ይቻላል። ሁለት ከፈለጋችሁ ከአንድ በላይ ድራይቭ ማስገባት ይቻላል። የተለያየ ነገር ማስገባት ይቻላል። ሁለተኛው ደግሞ ፋን፣ እዚህ ጋር ፋን ይታያችኋል። ፋኑ ይሄንን ኮምፒውተር የማሽኑን ኩል የሚያደርግ ነው። ኬሱ ደግሞ እዚህ ጋር እንደምታዩት የኬሱ ኤክስትራ ፋን የኬሱን ደግሞ የሚያቀዘቅዝ አለ። በብዛት ጊዜ ከፓወር ሰፕላይ እዚህ ጋር ፓወር ሰፕላይ ከጎን ያለው ግድግዳ ላይ ያለው ፋኑ ነው። ስለዚህ ፋኑ እዚህ ጋር ሊገባ ይችላል ወሉ ላይ። አንዳንድ ጊዜ ደግሞ ኮምፒውተር ማዘር ቦርዱ ላይ ማውንት ከሲፒዩ ላይ ማውንት ይደረጋል። ሁለተኛ ደግሞ እዚህ ጋር እንደምታዩት እዚህ ጋር ሮቢንሰን ኬብል የሚባለው እያንዳንዱ ነገር የራሱን ኬብል ይዞ ነው የሚሸጡት ማገጣጠሚያው ኬብል ጋር እና እያንዳንዱ ይሄ ኬብል ነው። ኬብሉን አብሮት ይገዛል። ሃርድ ድራይቭ ሲመጣ የራሱን ኬብል ይዞ ይመጣል። Computer casing sold individually used to house the computer comes in various style and size. እዚህ ጋር እንደምታዩት እያንዳንዱ ኬሲንጉ በተለያየ ካምፓኒ ነው የሚሰራው። እያንዳንዱ ካምፓኒ የጠየቃችሁት ሞዴል መግዛት ትችላላችሁ እና ስታይላቸው ትንሽ ለየት ይላል። ማለት የዚህኛው ለዚህኛው ፊት ሊያደርግ አይችል ይሆናል። የዚህን ዕቃ ለዚህኛው ፊት ማድረግ አንችልም። በኬሲንጉ ማለት ለዚህ የተሰራ ፋን ለዚህኛው ፋን አድርገን መጠቀም አንችል ይሆናል እና ትናንሽ አሉ፣ ትላልቅ አሉ እና እስከ ሰርቨር ድረስ ለሰርቨር ሁሉ የሚሰሩ አሉ ማለት ነው። አሁን ደግሞ ማዘር ቦርድ ነው። ማዘር ቦርድ የተለያየ ነገር የሚያገጣጥም ነው። ቅድም እንዳየው ሲፒዩ ሶኬት አለ። ብታዩት እዚህ ጋር የታለ ሲፒዩ ፕሮሰሲንግ ሶኬት ይሆንና እዚህ ጋር ሲፒዩ ሶኬት አለ። እዚች ጋር ትንሽ ነገር የምታዩት ሲፒዩ ቅድም መርፌ ነገር አለው ከኋላ ጀርባ አላልኳችሁም? እሱ ነው እዚህ ጋር። ከዛ ሜሞሪ፣ እነዚህ ደግሞ ሜሞሪ ካርድ ነው። እዚህ ጋር የምታዩት ቢጫው ሁለቱ ሜሞሪ ናቸው። ከአንድ በላይ ሜሞሪ ካርድ መጨመር እንችላለን። የአይዲኤል ኮኔክተር መጨመር እንችላለን። የተለያየ ነገር እዚህ ጋር ፓርት አለ። የቱ ጋር እንደሚሰካ ይሄንን ሞዴል ይዛችሁ የቱ ጋር እንደሚሰካ ይነግራችኋል። እና እዚህ ጋር ሆነ 8 ቦታ አለ። 8ቱን ምኑ ጋር እንደሚሰካ ይነግረናል። ሞዴል ሆኖ ይሆነ ማዘር ቦርድ ሶልድ ኢንዲቪጁዋል ታይፕ። ይሄም ሰርክት ቦርድ ይባላል። ትዝ ይላችኋል ድሮ ቴሌቪዥን ሲሸጡ ሰርክት ቦርድ ይባል ነበረ። አሁን ማዘር ቦርድ ይባላል ኮምፒውተር ውስጥ እና ለየት አድርገው ሰርተው እንደ ሰርክት ቦርድ ነው የሚሰራው። ይሄ ራሱ ሰርክት ቦርድ ነው የሚባለው ሁለተኛ ስሙ። that connects the various components together starting with the CPU central processing unit, memory, RAM, input output device and USB connection. እዚህም ጋር USB connection አለ፣ input output device አለ እና የተለያየ ነገርን ያገጣጥማል። input output device ማለት ኢንፑት ዲቫይሱ ሳውንድ ምናምን ነው ድምጽ መጨመር። አውትፑት ዲቫይስ ኪቦርድ ምናምን ኪቦርድ
እንደሱ አይነት ነገሮች እሱ አውትፑት ዲቫይስ ይባላል። ኢንፑት ደግሞ ኪቦርድም ኢንፑት ዲቫይስ ነው። ታይፕ ስናደርግ ታይፕ ያደረግነውን ኮምፒውተር ውስጥ መጨመር እንችላለን። አውትፑት ዲቫይስ ደግሞ ፕሪንት የምናደርግበት ማለት ነው። ከኮምፒውተር ውስጥ አውጥተን የምንጠቀመው ማለት ነው። ኢንፑት ኮምፒውተር ውስጥ የምንጨምርበት ዲቫይስ ነው። አሁን በስፒከሩ ስንናገር ኮምፒውተሩ ድምጻችንን ወስዶ ይቀዳዋል። እሱ ኢንፑት ዲቫይስ ይባላል። አውትፑት ዲቫይስ ደግሞ ዲስፕሌይ፣ ይሄ መስታወቱ እያየን ቁጭ ብለን እናይበታለን በላይናችን። ከዛ ፕሪንት እናደርገዋለን የምንፈልገውን። እሱ አውትፑት ዲቫይስ ይባላል። ሞኒተሩ አውትፑት ዲቫይስ ይባላል። ምክንያቱም አውጥቶ ያሳየናል። ኢንፑት አውትፑት ነው። ኦኬ ማዘርቦርድ በተለያየ ካምፓኒ የተለያየ ማዘርቦርድ ይሰራሉ። ከአንድ በላይ የተለያየ ማዘርቦርድ አለ። እያንዳንዱ ኮምፖነንትን የቱ ጋር መሰካት አለበት ማየት እንችላለን። እያንዳንዱ የራሳቸውን ዲዛይን ማፕ ሰርቶ ይሰጡናል። እዚህ ጋር ሲፒዩ ሁልጊዜ ሲፒዩ ትንሽ ስለሆነ እያንዳንዱ ብዙ ካምፓኒ ስለማይሰራው አንዱን ለሁሉም ጋር ፊት ማድረግ እንችላለን ማለት እዚህ ሁሉም ማዘርቦርድ መጠቀም ይችላል። አንዳንዶቹ ግን አንዳንዱን ብቻ ተጠቀሙ ይላሉ። ለዚህኛው በደንብ አይሰራም ይሉሻል፣ ይነግራሉ። ይሄ አብሮት የሚመጣው ይነግራሉ እንዴት አድርገን የትኛው ሲፒዩ ይሻላል ከዚህኛው ሲፒዩ እዚህ ላይ ተጠቀሙት የሚለው። ኦኬ ሴንትራል ፕሮሰሲንግ ዩኒት አሁን እንዳልነው ሲፒዩ እሱ ከማዘርቦርዱ ላይ እዚህ ጋር እንደምታዩት እንዴት እንደሚጋጠም ነው። ሲፒዩ እሱም ኢንዲቪጁዋሊ ሶልድ ነው። የተለያየ ካምፓኒ ይሰራል። ከአንድ በላይ ካምፓኒ ከሰራው የተለያየ ካምፓኒ retrieve and execute instructions. CPU is essentially the brain of the CAD, computer aided design system. It consists of arithmetic and logical unit and a control unit, various registrations. The CPU is often simply referred to as the processor. Computer ታይፕ አድርገን ስንሰደው ኢሜል ታይፕ አድርገን ስንሰደው እሱን ሪትሪቭ አድርጎ ይሰዳል። ምን ይላል? እሱ ፕሮሰስ ያደርጋል። እንደ ኮምፒውተሩ ጭንቅላት ነው ማለት ነው። ያለ ሲፒዩ ከሌላ ኮምፒውተር ጋር መነጋገር አይቻልም ማለት ነው። አሁን ከፕሪንተራችን ጋር ይሄንን ፕሪንት አድርግ ብንለው ፕሮሰስ ማድረግ የምንችለው በሲፒዩ ነው። ሲፒዩ ባይኖረው እንዴት አድርጎ ይሄንን ፕሪንት አድርግ ማለቱን ፕሮሰስ ማድረጉን አይችልም። ሲፒዩ ፕሮሰሲንግ ዩኒት ነው ያስፈልጋል ማለት ነው። አሁን እዚህ ጋር እንደምታዩት ከፊት ለፊቱ የካምፓኒው ስዕል አለው። ከጀርባው መርፌ የሚመስሉ ትናንሽ ነገሮች አሉ። እሱን ተጠቅሞ ከማዘርቦርዱ ላይ ይገጣጠማል እና እሱ ነው ፕሮሰሲንግ ዩኒት የሚባለው። የሚቀጥለው ደግሞ ራም ነው። ራም ማለት ቴምፖራሪ ሜሞሪ ነው። ይሄም sold individually, made in different company, computer memory or a random access memory. RAM ማለት random access memory ነው. Is your system short-term data storage. It stores the information your computer is actively using so that it can be accessed quickly. The more program your system is running, the more memory you will need. ከጭማሪ አንዱን ከፍተም እዚህ ጋር ፌስቡክን ከፍቼ እዛ ጋር ደግሞ ዩቲዩብን ከፍቼ እዛ ጋር ደግሞ ምናምን ከፍቼ እየሰራው ሳለ ብዙውን አንድ ጊዜ እዚህ ጋር ትንሽ ፊልም እያየው ወይም ሙዚቃ እየሰማው ስራ እየሰራው እሱን ሁሉ ማድረግ የምችለው በአንድ ጊዜ እሱ ራንደም ሜሞሪ ስለሚፈቅድልኝ ነው። ወን ደግሞ አንዳንድ ጊዜ ቪዲዮ ስከፍት ቪዲዮ እያየው ወይም ሙዚቃ ስከፍት ቴምፖራሪ ዳውንሎድ ያደርገዋል ኮምፒውተሬ ላይ። ከዛ እሱን እየሰማው ሌላ ሊሰራ ይችላል ያንን ቴምፖራሪ ቦታ። አለበለዚያ ሙዚቃውን የምሰማ ከሆነ የካምፓኒው ፖስት ያደረገውን ካምፓኒ ሜሞሪ ነው የምጠቀመው። የዛን ጊዜ ስሎ ይሆናል።
ስሎ እንዳይሆን ያንዳንዱ ሰው የራሳቸው ሜሞሪ ይዛል እና ቴምፖራሪ ዳውንሎድ አድርገው ይሰሙታል ሲጨርሱ ሲዘጉት ኢሬስ ይሆናል እንደገና ሲከፍቱት እንደገና ቴምፖራሪ ዳውንሎድ ያደርጋል እሱ ቴምፖራሪ ሜሞሪ ይባላል ግራፊክ ፕሮሰሲንግ ዩኒት GPU እሱ ደግሞ አሁን እዚህ ጋር እንደምታዩት ግራፊክ ፕሮሰሲንግ ዩኒት የተለያየ ስታይል አለው እሱ ይሄ ግራፍ ስዕል እንድናይ ነው እሱም ኢንዲቪጁዋሊ ሶልድ ነው ማለት እያንዳንዱን መግዛት ትችላላችሁ ከእያንዳንዱ ካምፓኒ በብዙ የሚሸጡ አሉ ለካምፓኒ ብቻ ለእያንዳንዱ ሰው ደግሞ መሸጥ ይችላል ለእያንዳንዱ ሰው የሚሸጥ ነገር ነው ይሄ ኢንዲቪጁዋሊ ሶልድ ማለት ነው እና የተለያየ ካምፓኒ ይሰራዋል ማለት ነው it's a cheap or electronic circuit capable of rendering graphic for display on the electronic device the CPU was introduced to the wider market in 1991 and okay CPU graphic እንድናይንስ እዚህ ጋር አሁን ለጥፌ ማሳያችሁ እሱ graphic processing unit ስላለኝ ነው እሱ ባይኖረኝ እንደዚህ ግራፊክ ስዕል አንስቼ ፕሪንት ማድረግና መለጠፍ አልችልም ማለት ነው የሚቀጥለው ደግሞ ስቶሬጅ ኤንድ ሃርድ ድራይቭ ነው ይሄም ኢንዲቪጁዋሊ ሶልድ ነው በተለያየ ካምፓኒ ሜድ ባይ ዲፈረንት ካምፓኒ ሃርድ ዲስክ የተለያየ ስም አለ ይሄ ሃርድ ዲስክ የሚባለው ሃርድ ዲስክ ድራይቭ HDD የሚባለው ሃርድ ዲስክ ድራይቭ የሚባል ስም አለ ወንም ሃርድ ዲስክ ብቻ የሚባል ስም አለ ወንም ፍሌክስ ዲስክ የሚባል አለ ኤሌክትሮኒክ ሜካኒካል ዳታ ስቶሬጅ የሚባል አለ ወንም ዳታ ስቶሬጅ ስሙ ነው እና የተለያየ ስሞች ሰጥተውታል እና ይሄ በዚህ ውስጥ ነው ፐርማነንት ስቶሬጅ ኮምፒውተሩ ላይ ማድረግ እንችላለን አሁን ታይፕ አድርጌ ሲጨርስ መጽሐፍ እየጻፍኩ ከሆነ ወይም ደብዳቤ እየጻፍኩ ከሆነ በኋላ ጨርሳለሁ ብዬ ሴቭ አድርጌ መውጣት እችላለሁ ስለዚህ እዚህ ውስጥ ነው ሴቭ የሚሆነው ሃርድ ዲስክ የራሱ የተለያየ ኮምፖነንት አለው እያንዳንዱ እንዴት አድርገው አገጣጥመው እንደሰሩት እሱን ስለነዚህ ኢንዲቴል ምንም አይነት ኮምፖነንት አናጠናም ግን እንዴት አድርገን ቤሲክ ኮምፒውተር አንድ ኮምፒውተር እንዴት እንደምናገጣጥም ማየት እንችላለን ፓወር ሰፕላይ ዩኒት ኮምፒውተር የሚቀጥለው ደግሞ ፓወር ሰፕላይ ዩኒት ነው ፓወር ሰፕላይ ዩኒት እዚህ ጋር እንደምታዩት ሶስት ስዕል አለው አሁን እዚህ ጋር ስታዩ እዚህኛው ኤር ቬንቱም እዚህ ጋር ቀዳዳ ሰርክል ቀዳዳ ያለው ይሄኛው ከደረቱ ላይ ነው ይሄኛው ደግሞ ከጎኑ ላይ ነው ከፕላጉ ጎን ነው ይሄኛው ደግሞ ከደረቱ ላይ ነውና ይሄ በተለያየ ካምፓኒ የተሰሩ ናቸው ኢንተርናሉ እዚህ ጋር እንደምታዩት በሰርክት ቦርድ አለው ከሰርክት ቦርዱ ጋር ያንዳንዱን ፓርት እንዴት አድርጎ ኮኔክት እንደተደረገና ይሄ እንዴት እንደሚሰራ የሚነገር አለ ስለሱ አናጠናም ግን ኢንተርናል ይሄ ነው የሚመስለው ኦኬ CPU ይሄ ደግሞ ኮንቨርት ነው የሚያደርገው ቱ ቮልቴጅ ካረንት ኮንቨርት ያደርገዋል ጥቅሙ እሱ ነው ኮንቨርት ለማድረግ ነው ኤሌክትሪክ ፕላግ ሲሆን ኤሌክትሪክ ኮንቨርት አድርጎ ወደ ቮልቴጅ ካረንት ይገለብጠዋል ኦኬ ሲስተም ኩሊንግ ቅድም እንዳወራነው ሲስተም ኩሊንግ አንዱ የማሽኑ ኩል የሚያደርጋለ አንዱ ደግሞ ኬሲንጉን ኩል የሚያደርጋለ ሁለት ነው የተለያየ ፋን ይሸጣሉ በተለያየ ካምፓኒ የተለያየ ፋን ይሸጣሉ እና እያንዳንዱ ፋን በመርጦ መግዛት ይቻላል ሲስተም ኩሊንግ ሶልድ ኢንዲቪጁዋሊ በተለያየ ካምፓኒ የሚሰራ እና አሁን እንዳልኩት ማሽኑ ማዘርቦርዱ አንዱ ማዘርቦርዱ ላይ መሰካት ይችላል ኬሲንጉ ላይ ቤት የሚባለው ኬሲንጉ ላይ እሱ ላይ የሚሰካ አለ እና ሲስተሙን ማሽን ስለሆነ ማሽን ኦቨርሂት ያደርጋል በትክክል ኩል ካልሆነ ይቃጠላል እና ያለፋን ባይኖረው ቶሎ ተቃጥሎ ማሽኑ ከትንሽ ሰዓት በላይ አይሰራም ማለት ነው ወደ ይቃጠላል ስለዚህ ኩሊንግ ያስፈልገዋል ሂት ሲሆን ፋን ይበራል እና በሱ ኩሊንግ ሲስተም ይባላል ኦኬ
አሁን ቅድም እንዳየነው ከዚህ ጋር ጀምረን ደግሞ ወደ አሁን እንቀዳለን እንዴት አድርገው እንደሚገጣጠም እናያለን። Stages in assembling a PC. The first thing to do is to አሁን እንደምታዩት ይሄ የኮምፒውተር ኬሲንግ ነው። ኬሲንጉን እያንዳንዱ በቦልት ነው ተዘግቷል። ቦልቱን ከፍቶ ከዛ ነው የሚጀምረው። ኬሱ እንደዚህ ነው የሚሸጠው። ኬሱ ይመጣል፣ ከዛ ኬሱ ይከፈታል። ይሄ እዚህ ጋር የምታዩት ኮምፒውተር እዚህ የራሱ ፓወር ሰፕላይ እዚህ ጋር እንደምታዩት ፓወር ሰፕላይ አለ። እዚህ ጋር ደግሞ ፋን አለ። ይታያችኋል። ኩሊንግ ፋን ከፓወር ሰፕላይ ጎን ፋን አለ። ፋን ኬሲንግ ፋን ወይም ፋን ኬሲንግ ነው። እዚህ ጋር ፋኑ ማውንት የሚደረግበት ቦታ እና እሱ እያንዳንዱን ቦልት ከፋፍቶ ውስጡን ሊያሳየን ነው። ከዛ ነው የምንጀምረው። To get the case ready, let us remove all side panels to provide access to every part and lay all the wires the way you like. In fact, it doesn't matter that we are building the computer in this particular case and with these particular parts. Essentially, all builds are more or less similar. The only thing to be really different is how the ያንዳንዱ የተለያየ ካምፓኒ ቤቶች ቢገዛ እንደዚህ አይነት ቤቶች ቢገዛ ያንዳንዱ ካምፓኒ የኮምፒውተር ቤቶች አይነቱ አንድ አይነት ነው። በብዛቶቹ ቦታቸው እንዴት አድርገው እንደሚገጣጠሙ ነው። በብዛቱ ሲሚላር ነው ማለቱ የተቀራረቡ ናቸው። ስለዚህ ይሄ አንዱን ካወቃቸው የሚቀጥለው ቀለል ያለ ነው፣ በቀላሉ ማገጣጠም ይቻላል ነው ማለት ነው። The CPU cooler is mounted and several other minor aspects, but all the other things are very much. ይሄ አሁን የያዘው የፓወሩ ፕላግ ነው። መጨረሻ ላይ ከዚህ ጋር የሚገጣጠም ነው። ይሄ የፓወር ሰፕላይ አብሮት የመጣ ነው። እዚህ ጋር የሚገጣጠም ነው። እዚህ ጋር እንደምታዩት ካርዱ ይታያችኋል። እዚህ ጋር ከካርዱም ይሄ ረቢን ኬብል ነው። ይሄ ኬብሎቹ አብሮት የሚሰሩ ኬብሎች አብሮት የመጡ ኬብሎች አሉ። እንደምታዩት የተለያዩ ኬብሎች ይሄ ከሰፕላይ ከፓወር ሰፕላዩ ጋር አብረው የሚገጣጠሙ ይሄ እነዚህ ኬብሎች ከማዘርቦርዱ ላይ የሚገጣጠሙ ነው ማለት ነው። When the case is ready, unbox the motherboard, unpack the processor. ይሄውና ከኬሱን ከተጨረሰ በኋላ ማዘርቦርዱን ማዘጋጀት ነው እና የመጀመሪያ ማዘርቦርዱን ነው የሚጀመረው። And then install the processor into the ሲፒዩን ቅድም እንደምታዩት ሲፒዩን ሊያገጣጥም ነው። በእጁ የያዘው ሲፒዩ ነው። Motherboard. It's not that difficult at all. Just find out how to place it into the socket. በአንግሉን እንደምታዩት በአንግል አለው። እዚህ ጋር አራት ማዕዘን አንግል አለው። አንዱ ሳይድ ማርክ አድርገውታል። ማርኩን አይቶ መገጣጠም ነው። አሁን እንዴት አድርገን ማርኩን ያሳየናል። If you are trying to assemble a computer for the first time, never try to push or force the processor into the socket. እዚህ ጋር እንደምታዩት እዚህ ጋር ይታያችኋል። እዚች ጋር አንግሏ ከሌላው የተቀያየረ ነው። እዚህ ጋር ይሄንን ብታዩት እዚች ጋር አንዱ አንግል ለየት ያለ ነው። እዛም ጋር ደግሞ ማርከር ሆኗል። ለየት ያለ አንግሉን ይሄና ይሄ እዚህ ጋር የሚገጣጠም ነው ይነግረናል። የቱ አንግል ከየቱ አንግል እዚች ጋር እቺ ቦታ ከዛኛው ጋር እንዴት እንደሚገጣጠም ይነግረናል ማለት ያስ If it doesn't fit, it never helps, but you can bend the pins or end up with a damage. እዚህ ጋር ክሊፕ አለ። እዚህ ጋር ፒን እንደ መርፌ እንደ ሚስማር አይነት መርፌ ነገር ያያዘው አለ። እሱን መጀመሪያ ማላቀቅ አለብን። Processor. There is no need for any physical pressure. If you insert it in the right way, it will slide into the socket easily. So what's the proper way of installing it? እዚህ ጋር እንደምታዩት ሆነ በጣም አይገፋም። ቀስ ብሎ ትንሽ ታፕ ሲያደርጉት ነካ ሲያደርጉት እሱ መግባት አለበት። በጣም ተገፍቶ የሚገባ ከሆነ በትክክል አልገባም ማለት ነው። You ask me. ቀስ ብሎ ነካ ብቻ ነው። On the processor, there is a triangle mark in the corner and a similar mark. ትራያንግል ማርክ እዚህ ጋር እንደምታዩት ትራያንግል ማርክ አለ። እዚህ ጋር ይታያችኋል ማርከሩ። እሱ ማርከር እና እዚህ ጋር ያለው አሁን ቅድም ያሳያችሁ ማርከር ማች መሆን አለበት።
ማች ካደረጋችሁት ይገባል ማለት ነው። On the socket of your motherboard. Place the processor the way as to make sure these marks coincide. It will fit into its place easily and you can assure yourselves by having a closer look. Now lock this retention lever and that's all. The CPU has been መጨረሻ ላይ ይሄ ክሊፕ መመለስ ቦታው አለበት እዚህ ጋር ያለው ካልተመለሰ በትክክል አይገባም አይዝም ይሄንን ውጥር አድርጎ የሚይዘው ይሄ እዚህ ጋር መጨረሻ ይሄንን ሲደረግ put into place, nothing too difficult. After the processor is installed, it needs some thermal paste on top. In my case, the stock cooler comes with thermal paste on it, so I skip the paste operation and just install the cooler. ይሄ ደግሞ ተርሞስታት ኩለር ነው ከማዘርቦርዱ ላይ ከላይ ማውንት የሚሆን ነው ይሄኛው ማዘርቦርድ በራሱ በኩለር የራሱን ፋን ኩለር ማግባት አለበት All paste should be applied in a thin layer along the perimeter of the processor or the ከፕሮሰሰሩ ላይ ከላይ የሚገባ ከላይ ከፕሮሰሰሩ ላይ የሚቀመጥ ፋን ይሄ አብሮት ከማዘርቦርዱ ጋር የሚመጣ ነው ወይንም ከማዘርቦርዱ ጋር አብሮ መገዛት ያለበት ነው heatsink, the lower part of the cooler system. All coolers always come with an installation manual. እያንዳንዱ ኩለር ሲሸጡ ኢንስቶሌሽን ማኑዋል ይሄ ማኑዋል ማለት እንዴት አድርገን እንደሚገጣጠም የሚነግረን ወረቀት አለ አብሮት የሚመጣ እሱ ከሱ ጋር ይመጣል እና እሱ መጠቀም አለብን አንዳንድ ጊዜ ይሆናል So read it carefully before you start and consider it done. Depending on the cooler type, you may see a different kind of mounting. እዚህ ይሄ ማዘርቦርዱ የራሱን እንዴት አድርገን ማውንት የሚደረግበት እዚህ ጋር እንትን ቦልት አብሮት የተሸጠ አለ ይሆናል እሱን ግን እንትን ከይሄኛው ደግሞ የራሱ የመጣው ቦልት አለ እና የራሱ የመጣውን ቦልት መጠቀም ይሻላል ከዚህኛው ከማዘርቦርዱ ጋር ከሚመጣው ፋንታ እሱን አውልቀን ያኛውን መጠቀም ይሻላል We are dealing with a stock cooler. Let's remove this part as it is intended for mounting tower type coolers. Then mount the stock cooler from the box. These 4 bolts should be tightened as far as they would go. አሁን እዚህ ጋር እንደምታዩት እዚህ ጋር ቦልቱን ታይትን ማድረግ አለብን ግን በውስጥ ድረስም ባይገባ እዚህ ጋር ትንሽ ትርፍ እዚህ ጋር ቢኖር ይኑር እንጂ በጣም ገፍቶ በግድ ገፍቶ ማስገባት አያስፈልግም ይሄንን ጥብቅ አድርጎ ተያዘው ድረስ ከዛ ድረስ ብቻ ነው መያዝ አለበት መሰራት ያለበት ከዛ በላይ በጣም ታይት ማድረግ በጣም ማጥበቅ አያስፈልግም At first, start the screws and then screw them till the end, one by one. When the cooler is mounted, connect it to the motherboard. አራቱንም ቦልት ተጠቀሙ ሁለት ብቻ ተጠቅሙ መስራት አይሻልም አትሊስት ቢያንስ 3 አድርጉ አንዱ ቢጠፋ 3ቱን ተጠቀሙ ስለዚህ በአንዱ ሳይድ እና በዛ ሳይድ ሁለት ብቻ አለኝ ካሉ ሁለቱ ቦልት ቢጠፋ በአንዱ ሳይድ አንዱን በአንዱ ሳይድ አንዱን ማድረግ ይሻላል ግን አራቱን ቢጠቀም ይሻላል ድንገት ከጠፋ ማለት ነው The plug at the end of the cable coming from the fan should be inserted into the connector mark. እዚህ ጋር ኮኔክተር ማርክ የሆነ አለ እዚህ ጋር ያሳየናል እዚህ ጋር በኮኔክተር ማርክ በሆነ ቦታ ላይ ማስገባት አለ as CPU fan. The actual ይነግረናል ይሄ የሲፒዩ ፋን እዚህ ጋር ይታቻው ADM እንትን AMD የሚባል AMD የማዘር የፕሮሰሲንግ ዩኒቱን የሚሰራው ናቸው ሲፒዩን የሚሰሩ ካምፓኒዎች ናቸው እና ለፕሮሰሲንግ ዩኒት ማቀዝቀዣ ብለው የሚሸጡት ናቸው The location of the connector depends on the particular motherboard model, but the marking is always the same. Our next step is to install the system memory. It's not difficult at all. Just የሚቀጥለው ደግሞ አሁን ሜሞሪው ይሰካልን ነው release the retention clips.
Bear in mind that system memory modules should be inserted only in a certain position. If the model won't fit, መጀመሪያ አሁን ሲያረግ መጀመሪያ ገልብጦ ሰርቷል። ሲያየው በአንዱ ሳይድ ወፈር በአንዱ ሳይድ እንትን ክሊፑ ለየት ያለ ነው። ስለዚህ አልሰካ ሲለው ገለበጠ። ስለዚህ መጀመሪያ በአንድ ሳይድ መሞከር ነው። እምቢ ካለ ገልብጦ መስራት ነው እንጂ በጣም በግድ ገፍቶ ማስገባት ጥሩ አይደለም። into the slot. Just try turning the model the other side. መጀመሪያ በአንዱ ሳይድ መጫን ነው። ከዛ በዚህ ሳይድ መጫን ነው። ከዛ በዚህ ሳይድ መጫን ነው። Inserting the model should not require any physical pressure. If you keep on forcing the model into the slot where it doesn't want to fit, እዚህ ጋር እንደምታዩት በዚህ ጋር ሳይድ ያለውን በዚህ ሳይድ ያለውን እና በዚህ ሳይድ ያለው ሁለቱ የተለያየ ነው። ስለዚህ በአንዱ ጋር ጨምሮ በአንዱ ጋር ክሊክ ማድረግ ይቻላል ማለት ነው። you may end up hearing the sound of memory module cracking. አለበለዚያ እሱን በሚለው በግድ ጫን ካደረጋችሁ ይሰበራል። በጣም ብዙ ፕሬሸር አይወጣም ማለት። Usually motherboards with more than 2 memory slots have them made in different colors. አንዳንዶቹ ሁለት በአንድ ብቻ የማይሰሩ ሜሞሪ ስላት አላቸው። በአንድ ብቻ የማይሰሩ አሉ። እነሱ በሁለት ከገዛችሁ ሁለቱን ጎን ለጎን ማስገባት ይችላል። አንዳንዱ ደግሞ በአንድ ብቻ የሚሰራል፣ አንዳንዱ ደግሞ በ3 በ4 የሚሰራል። ስለዚህ ሜሞሪ ካርዱ በተለያየ ቁጥር ማምጣት ይችላል ማለት። If you want two memory modules to work in dual channel mode, make sure you insert them into slots of the same color. ስትገዙ አሁን ሜሞሪ ካርድ ከገዛችሁ ለዚህ ማዘር ቦርድ ብላችሁ መግዛት አለባችሁ። ምን አይነት ማዘር ቦርድ ይሄ አንድ ማዘር ቦርድ ካዘዛችሁ የዛን ማዘር ቦርድ ሜሞሪ ስላት መግዛት አለባችሁ። በዛ ማዘር ቦርድ ላይ የሚስማማ እንጂ የተለያየ ማዘር ቦርድ የተለያየ ሜሞሪ ካርድ ለተለያየ ቦርድ በተለያየ ሳይዝ በተለያየ አይነት ሊሸጡ ይችላሉ ማለት ነው። But if you have only one model, the slot color doesn't matter at all. The motherboard may also have special marking and numbers for slots. እዚህ ጋር ስፔሻል ማርኪንግ ወይ ይነግረናል። የቱኛው ሜሞሪ ካርድ መግባት ይችላል፣ የቱ ጋር ነው ሜሞሪ ካርድ መግባት የሚያስፈልገው የሚለው እዚህ ጋር። Insert the model by slightly pressing on it until you hear a click, first on one side and then on the other. That's all, your memory is now in place, and it must be one of the easiest steps in building a computer. Before we move on to the next stage, make sure you know the location of all necessary connectors. First of all, find the connector marked as sys-fan. አሁን ደግሞ ሲስተም ፋን የሚለውን ኮኔክሽኑን ፈልጎ ነው። ሲስተም ፋን እዚህ ጋር ያሳያል። ሲስተም ፋን አለበለዚያ አብሮት የሚመጣ ማፕ አለ። እሱ ማፑን የቱ ይነግረናል። ፋኑ እዚህ ጋር ነው፣ መሰኪያው እዚህ ጋር ነው። ለዚህ ማዘርቦርድ መሰኪያ ፋኑ እዚህ ጋር ነው የሚሰካው የሚላል ይሆነ ያሳየናል። ፋኑ የቱ ጋር እንደሚሰካ እዚህ ጋር ነው። You will need it to connect the case fan and the fan on the computer. እዚህ ጋር የኬሱ ፋን እንደምናሳየኋችሁ የቤቱ የራሱ ፋን አብሮት የሚመጣል። እሱን ከዚህ ጋር መሰካት አለበት። The case should be powered from this particular connector. እዚህ ጋር እንደምታዩት እዚህ ጋር ፋን አለ፣ የኬሱ ፋን እሱ ከማዘርቦርዱ ጋር ይሰካል ማለት ነው። The next step is to put the motherboard inside the case. አንድ እዚህ ጋር እንደምታዩት ሁሉ ኬብል እዚህ ጋር ያለውን ኬብል በሙሉ መገጣጠም አለበት ከማዘርቦርዱ ጋር። እያንዳንዱ ለኢንፑት አውትፑት የተለያየ ፐርፐስ አለ፣ ለተለያየ ጥቅም አለው። እያንዳንዱን እንዴት አድርገን እንደምንሰካ ነው የምናየው ለዛሬ። አሁን ማዘርቦርዱን ሊያስገባ ነው። The next step is to put the motherboard inside the case. First of all, make sure that መጀመሪያ ኬብሉን ዞር ማድረግ አለበት። ምክንያቱም ማዘርቦርድ የሚቀመጥበት ቦታ ላይ ነው ኬብሉ የተቀመጠው። እሱን ዞር ካረጋ በኋላ ማዘርቦርዱን ሊያጣብቅ ይችላል ከቤቱ ጋር ከሃውሲንግ ጋር። the cables are untangled and out of your way as you get inside. እዚህ ጋር ቀዳዳ አለ
ያያችሁት በቀዳዳውን ተጠቅሞ ዞር አደረገው እዚህ ጋር ቀዳዳ አለ በሱን በተለያየ ቦታ ዞር አደረገው አሁን ማዘርቦርዱን ሊያጣብቅ ይችላል We'll pay more attention to cable management later by hiding them behind the side panel so that they don't hang about inside the case and don't hinder the proper air circulation. ይሄ ደግሞ የኢንፑት አውትፑት እና የፖርት የተለያየ ፖርት መሰኪያ ነው እዚህ ጋር ጫፉና ጫፉን ብታዩ እዚህ ጋር ስላይድ አለ ይሄንን ስላይዱን ከኬሱ ጋራ ቦታ አለው ቀስ ብሎ እሱን በስላይዱ ማስገባትና ፒን ያደርገዋል ያጣብቀዋል እሱን ከዛ ከላይ ላይ ማዘርቦርዱ ቁጭ ይላል ከዛ በዚህ ጋራ ከማዘርቦርዱ ጋር የሚያገናኘው ቀዳዳ አለ በሱ ስላት ማስገባት ይችላል አሁን ተመልከቱ Look inside the motherboard box to find the input-output shield. እዚህ ጋር እንደምታዩት እዚህ ጋር ያለው ስላይድ እና እዚህ ጋር ያለው ስላይድ እና እዚህ ጋር ያለው ክሊፕ እዚህ ጋር እና እዚህ ጋር ክሊፕ አለው በሱን ስላይዱን ማስገባት ማለት Insert it in the rear of your case according to the position of the motherboard. Do it from the inside of the case and push slightly until it clicks into place. Then have a look at how your motherboard fits into the case to find out where you should prepare additional እዚህ ጋር እንደምታዩት እዚህ ጋር ቀዳዳ አለ እያንዳንዱ ጋር እዚህ ጋር ቀዳዳ አለ እሱ ጋር አብሮት የሚያጣብቀው ቦልት አለ ከማዘርቦርድ የቤቱም ላይ ቀዳዳ አለ ይሄ ቀዳዳና ቤቱ ጋር ያለው ቀዳዳ አብሮ ማች ሲሆን በዚህ ጋር ይሄንን ከቤቱ ጋር ቦልት አድርጎ ማጣበቅ ይቻላል ማለት mounting points. Usually these things also እነዚህ ናቸው ይሄን ይመሳሰላሉ ቦልቶቹ ማጣበቂያ also called standoff screws standard screw ይባላሉ ስማቸው with the computer case. Add some more ከቤቱ ጋር የሚመጡ ናቸው አብሮ ነው የሚሸጣቸው አንዳንድ ጊዜ ከማዘርቦርዱ ጋር ይሸጡታል አንዳንድ ጊዜ ከቤቱ ጋር ይሸጡታል ግን አብሮ የሚመጣ ናቸው or if necessary. Now check the motherboard again to make sure it coincides with the standoff screws. Now fix it to the case with the screws that come shipped with the case. በሙሉ ያለውን መጠቀም አለብን 6 ከሸጡልን 6ቱንም ተጠቅሞ 8 ከሆነ 8ቱንም ቦልት ተጠቅሞ ማጣበቅ አለብን ማለት ነው ነሽወደኋላ አርቄ At this stage, it's time to connect the motherboard to the power supply. የመጀመሪያውን የፓወር ሰፕላዩን ማዘርቦርዱን ከፓወር ሰፕላዩ ጋር ማገጣጠም አሁን እንዳልኳችሁ እያንዳንዱ ይሄ ኬብሉ መገጣጠም አለበት ከማዘርቦርዱ ላይ መሰካካት አለበት This thick cable delivers power to the motherboard. ይሄ ኬብሉ ጥቅሙ ከፓወር ሰፕላዩ እዚህ ጋር እንደምታዩት ፓወር ሰፕላዩ ይሄ ከፓወር ሰፕላዩ የሚመጣው ኤሌክትሪክ ወደ ማዘርቦርድ ጋር እንዲደርስ በዚህ ነው የሚጠቀሙ ስለዚህ ይሄ የማዘርቦርድ የፓወር ሰፕላይ ኬብል ይባላል So plug it in. This 8-pin cable powers the processor so ይሄ ደግሞ ፕሮሰሰሩን ከፕሮሰሰሩ ጋር የሚጋጠም ኬብል ነው connected to the plug with the corresponding mark. ከፕላጉ ጋር ማለት ይሄና ፕሮሰሰር ዩኒቱ አብሮ ይጋጠማል ማለት ነው ፕሮሰሰር ዩኒቱ ደግሞ ሴፓሬት ፓወር ይወስዳል ማለት ነው Leave the graphics card power connector for now. We'll put it into this proper place as soon as the card is installed. ከዚህ ቀጥሎ ደግሞ ኮዱን ያስገባል ያን የቀረውን ኬብል ከማስገባቱ በፊት መጀመሪያ የኤሌክትሪክ ኮዱን ያስገባል Now we are ready to connect the motherboard to the front panel of the case. At this አሁን ደግሞ ከፍሮንት ፓናሉ ጋራ ያገጣጥም ነው የማዘርቦርዱን stage you may have some difficulties if you are building a computer for the first time, especially when you need to connect the front panel cables. የፍሮንት ፓናል ኬብል የሚባሉት እነዚህ ሊሰካካ ነው አሁን እያንዳንዱ እዚህ ጋር እንደምታዩት እያንዳንዱ ማርከር አለ እዚህ ጋር ይነግራቸዋል ማርከር አለ እያንዳንዱ ማርከር እና እሱን መሰካት ነው ብዙ አታስቡ ተሳስታችሁ ይሄንን እዚህ ጋር ሰካዋለሁ ተሳስቼና እዚህ ጋር ሰካዋለሁ ብትሉት ማች አያረግም እዚህ ጋር ብትሰኩት እሺ አይልም እዚህ ጋር ብቻ ነው የሚሰካው ስለዚህ በግድ ተሳስቼ ሌላ ጋር ሰካዋለሁ ብሎ መጨነቅ አያስፈልግም Don't worry, all plugs and all motherboard connectors come with the corresponding markings. It's very easy. Put the audio plug into the audio connector. Just
የመጀመሪያ ኦዲዮ ፕላግ ነው እዚህ ጋር ይላቸው HD ኦዲዮ ይላል ኦዲዮ ፕላጉን ከኦዲዮ ኮኔክተሩ ጋር መሰካት አለበት Pay attention to the location of the connectors and remember that if you are trying to put something in the wrong place, it won't fit in. እንዳልኳችሁ በግድ ብትሉ ፊት አያረግ After that, insert the USB plug into USB 1 or እዚህ ጋር ደግሞ USB plug ይባላል USB plug-ን ደግሞ USB ቦታ መሰካት USB 2 connector, and it doesn't matter which one you choose. USB plug-ን ከማዘርቦርዱ ላይ ብዙ USB መጠቀም ስለምንችል የተለያየ ከአንድ በላይ ቦታ አለ ስለዚህ ከመርጠን አንዱ ጋር መሰካት እንችላለን በግድ አንዱ የመጀመሪያው እዚህ ጋር ይሰካ የሚቀጥለው እዚህ ጋር ይሰካ የሚባል ነገር የለም ሶስት ካለ ከሶስቱ አንዱ ላይ ቢሰካ ይሰራል Now it's time to connect the power and reset buttons as well as LED indicators. ከዛ የሚቀጥለው ደግሞ ሪሴት ባተን የሚባል አለ እና ሪሴት ባተን HDD ሊድ የሚባል አለ እሱን ደግሞ ሁለቱን ሊሰካ ነው Read the motherboard manual to find out their exact location. HD በብዛት ጊዜ በማኑዋሉ ይነግረናል የተለያየ ማዘርቦርድ የተለያየ ቦታ LED, reset, power and power LED indicator. Electric polarity is usually marked on the motherboard and the plugs. If there is no marking at all, then the general principle of motherboard design is that the positive contact should be on the left and the negative on the right. The white ማርከር ከሌለው ፖዚቲቭ እና ኔጋቲቭ ናቸው ሌፍት እና ራይት ነው ፖዚቲቭ ኦን በግራ በኩል ነው ኔጋቲቭ በቀኝ በኩል ነው እሱ ማስተዋወስ አለበት በብዛት ጊዜ ድንገት ተሳስተን ገልብጠን እንዳንሰካ ማለት ነው The wire is the negative one and the green wire or the wire of any other color is the positive one. If your front panel has a USB 3 port, USB 3 port የሚባል አለ እሱ ደግሞ እሱም ጭማሪ ካለው ከሃውሲንግ ጋር ከኬሲንግ ጋር የሚመጣ ከሆነ እሱንም ማዘርቦርዱ ሰፖርት የሚያደርገው ማዘርቦርዱ አብሮት የሚመጣ ከሆነ እሱንም መሰካት ይቻላል ማለት ነው This is the wire you should plug into this motherboard connector marked as USB 3. USB 3 የሚባለውን ቦታ ፈልጎ USB 3ን ፕላግ ማድረግ ነው The next stage is to install በብዛቱ አሁን ያሳየን በሙሉ ኬብል እያንዳንዱ ማዘርቦርድ አብሮት የሚመጣ እና ከሃውሲንግ ጋር የሚመጣው ኬብል ትርፍ ኬብል የሚባል ሃውሲንጉ የሰርቨር ኬብል የሰርቨር ሃውሲንግ ካልሆነ በስተቀር በብዛቱ በየቀኑ የምንጠቀመው ኮምፒተር ሃውሲንግ ከሆነ እሱ ኬሲንጉ አብሮት የመጣው በሙሉ ማዘርቦርዱ ላይ መሰካት የሚችል ነው ማለት ነው and connect the SSD. አሁን ደግሞ SSD Just find a good place for the drive inside the case and fix it there. In our case, it can be put here onto this side panel. Fix the drive with screws, connect the power cable from the PSU and use the SATA. አሁን ይሄ አዲሱ ሃርድ ድራይቭ ነው ሃርድ ድራይቭ አዲሱ ሃርድ ድራይቭ እንደ ድሮ ጊዜ ሃርድ ድራይቭ ዲስክ ምናምን የሚያስገባልኝ ስለዚህ ሃርድ ድራይቭ አክሰሱ ከሃውሲንጉ ከውጭ ጎን ነበር ድሮ የሚቀመጠው ምክንያቱም ዲስክ ድራይቭ ምናምን ያስገባ ነበር አሁን ግን ኬሲንጉ ከዚህ ከኢንቴሪየር ሰፖርቱ ጋር አብሮ ማጣበቅ ይቻላል ማለት ነው ያ አሁን የያዘው ሃርድ ድራይቭ ነው ሃርድ ድራይቭ ሊያጣበቅ SATA cable to connect the SSD to the motherboard. ካጣበቀ በኋላ አብሮት የሚመጣውን ኬብል ያጋጠመን ሆነ ኬብል ይሄ እዚህ ጋር የምታዩት ይሄ ኬብል ከማዘርቦርዱ ከኬሲንግ ጋር የመጣው ከማዘርቦርዱ ጋር የተጣበቀው ለሃርድ ድራይቭ The next and almost the አሁን ደግሞ ከሃውሲንግ ጋር ከሃርድ ድራይቭ ጋር የሚመጣው ኬብል እሱን ደግሞ ከማዘርቦርዱ ጋር እንትን ይላል ይሄ እዚህ ቀለም ያላቸው ከቤቱ ጋር የመጣ ፕላግ ናቸው ይሄ ኬብል ናቸው ይሄ ደግሞ እዚህ ጋር ጥቁር የምታዩት
ሃርድ ድራይቭ ጋር የመጣ ነው እሱ ደግሞ ከማዘር ቦርዱ ጋር ነው የሚጣበቀው The last step is installing the graphics card. እዚህ ጋር ይታያችኋል እዚህ ጋር ይሄ ከማዘር ቦርዱ ጋር የተጣበቀ ነው ይሄ ደግሞ ከሃውሲንግ ጋር ሃርድ ድራይቭ ሚል ኬብል አለ እሱ ደግሞ ከፓወር ሰፖርቱ ጋር የሚመጣ ነው እሱ ደግሞ ከዚህ ጋር ከሃውሲንግ ጋር የሚጣበቅ ነው ማለት It is quite easy. Take it out of the box and unpack. The next and almost the last step is installing the graphics card. አሁን ደግሞ የግራፊክ ካርድ ያስገባል It is quite easy. Take it out of the box and unpack. ከቦክሱ ጋር አንተፓክ አረጋችሁ Estimate how it would fit into ትልቅ ነው ስለዚህ እንዴት አድርጎ ፊት እንደሚያደርግ ይታያችኋል እዚህ ጋር ይሄ ግራፊክ ሰፖርት ይሄ ነው መጀመሪያ ከማዘር ቦርዱ ጋር መጣበቅ አለበት the case and remove a shield or two from the rear of the case to make way for the card's connectors. መጀመሪያ እዚህ ጋር ቦታ ማጣብ ማስቀመጫውን ቦታ ማዘጋጀት አለብኝ ከዛ እዚህ ጋር ደግሞ ፊት ከዚህ ጋር ነው ፊት የሚያደርገው እዚህ ጋር ደግሞ እንዴት አድርጎ ሰፖርት እንደሚያደርገው ነው እና መጀመሪያ ይሄን ቦታ ማዘጋጀት አለብኝ Then just insert the card into the PCI Express slot. እዚህ ጋር ኬሱን ከፈተልን ቦታው እዚህ በዚህ ጋር ታስገባን ከኬሱ ቀዳዳ አለ እዚህ ጋር ኬሱን ከተከፈተ በኋላ በዚህ ጋር ኢንሰርት ያደርገውና ከዛ ማጣበቅ ይችላል ከማዘር ቦርድ and use a screw or two to secure the graphics card's metal retention bracket to the case so that it is fixed into place firmly and can't get damaged. Finally, it is now that you connect the additional power cable that was hanging above the case all this time. At this moment, ይሄን አሁን እንዳልኳችሁ ይሄ ቀለም ያለው ኬብል ከቤቱ ጋር የመጣ ነው መጀመሪያ የሱን የፓወር ሰፕላይን መጀመሪያ ያጋጥማል You're almost finished with the assembly operations except for cable management and closing the case. Lay the wires and cables neatly, tie them if necessary. የመጀመሪያውን የዚህ ኢምፖርት ያጣበቃል ጥቁርና ነጭ ቢጫና ጥቁር ያደርገው ከዛ ደግሞ ከዛኛው ሳይድ የሚመጣው to make sure they are not hanging all about inside the computer case. Then close the side panels. ትርፍ ኬብል ካለ ሁሉንም ውስጥ አስገቡት እና ከኬብሉ ውስጥ አስገቡ ከዛ ዝጉት ይላል የላኛው That's all. We've got everything together. ሲምፕል ነው እዚህ ጋር ስላይድ አድርጎ የሚወጣ ነው ይሄ ቦታ Now let's start the computer and run some tests. First of all, ከዛ ሰክታችሁ ቼክ አድርጉ ነው የሚለው ኦኬ ለዛሬ እዚህ ጋር ቆማለሁ